ሰላም እንደምን አላችሁ የቻናሌ ተከታታዮች ለዛሬ እንግሊሽ ፎር ቢግነርስ እንግሊዝኛ ለጀማሪዎች ክፍል 10 ይዤላችሁ ቀርብ ያለሁኝ ዛሬ ይዤላችሁ መጣሁት የተለያዩ አረፍተ ነገሮችን ነው ልክ እንደተለመደው እያንዳንዱ አረፍተ ነገር ሶስት ጊዜ አነባዋለሁኝ እናንተም ከኔ ልክ ነው አንብቤ እንደጨረስኩ እናንተም ከኔን እየተከታተላችሁ ያን አረፍተ ነገር ማለት ይኖርባችኋል ማለት ነው ዋናው ዓላማው ምንድነው ሰውን ለእንግሊዝኛ ማለት ለመናገርና ለመስማት ማዘጋጀት እስከሆነ ድረስ አንደኛ እኔ በማነብበት ጊዜ ነው ጆሮአችሁ እኔ የማነበውን በትክክል መስማት አለበት ከዛ ደግሞ ያንን ነገር ደግሞ ማለት አለባችሁ ማለት ነው ከዛ አፋችሁ እየተለማመደ ጆሮአችሁም እየተለማመደ ይሄናል ማለት ነው ከዛ በኋላ በደንብ መናገር ትችላላችሁ ሲደመር ደግሞ ሌሎች የሚናገሩትም ትሰማላችሁ ማለት ነው ስለዚህ ቀጥታ ወደ አረፍተ ነገሮቹ ወስዳቸዋለሁኝ የመጀመሪያው the boy is reading the boy is reading the boy is reading እዚጋ the boy ያው ልጁ ነው is ያው ነው ማለት ነው ሌሎች ክፍሎች ላይ ክፍል አይተነዋል reading ማለት ማንበብ ማለት ነው the boy is reading ልክ የኛውን አረፍተ ነገሩ ነው ስለው የኛው ፒክቸሩ ስላለ በቀላሉ ይገባችኋል ለምሳሌ እኔ አሁን አውርቼው በአማርኛ ነገርያችሁ ይሄኛው ስዕሉ ባይኖር እናንተ በደንብ አትረዱትም ስለዚህ በደንብ እንድትረዱት ስላለ ማለት ነው እዚጋ the boy is reading the boy is reading the boy is reading the girl is jumping the girl is jumping the girl is jumping the girl is jumping the girl ማለት ያው ልጅቷ ማለት ነው is ማለት ነው ወይም ናት ማለት ነው jumping jumping ልክ jumping ማለት ስዕሉን ታውታለች ያው እየዘለለች መሆኗን ያሳያችኋል ማለት ነው ስለዚህ the girl is jumping ያው ልጅቷ እየዘለለች ነው ማለት ነው the girl is washing her hands The girl is washing her hands. The girl is washing her hands. The girl ያው ልጅቷ ነው ተመሳሳይ ነው ከዚህኛው ጋር isም ያው ተመሳሳይ ነው washing ልጅቷን እያየች ነው የሆነ ነገር እያደረገች ነው እዚህ ጋር ውሃ አለ ያስተዋውቃል ቧንቧ አለ washing ምን እያደረገች ነው እያጠበች ነው washing ማለት ማጠብ ማለት ነው her hands የምታጥበው ምንድነው her ማለት የሷ ማለት ነው she ማለት እሷ መሆኑን ተነጋግረናል she እሷ ነው her ደግሞ የሷ ይሆናል ማለት ነው ስለዚህ hands ማለት እጅ ማለት ነው hands ማለት እጅ ማለት ነው hands እጆች ነው s ስላለው hands ያው ፕሉራል ብዙ ስለሆነ hands ማለት እጆች ማለት ነው her የሷ ማለት ነው washing ማለት ማጠብ ማለት ነው ስለዚህ the girl ልጅቷ ማለት ነው the girl is washing her hands The girl is washing her hands. The girl is washing her hands. The woman is drinking water. The woman is drinking water. The woman is drinking water. The woman ማለት ያው እንደምታው ሴትየዋ እንደማለት ነው drinking ማለት መጠጣት ማለት ነው drinking መጠጣት ማለት ነው ምንድነው መጠጣው water ማለት ውሃ ማለት ነው ስለዚህ the woman is drinking water ሴትየዋ ውሃ እየጠጣች ነው ማለት ነው she is ironing clothes she is ironing clothes she is ironing clothes ironing ማለት መተኮስ ማለት ነው ይሄው እዚህ ጋር ካውያ ይታያል እዛ ካውያ ይዘው ልጆች እዚህ ጋር ያሉ ካውያ ያለ ironing ማለት መተኮስ ማለት ነው clothes ማለት ይሄው እንደምታው ልብስ ማለት ነው ልብሶች ይሄ ፕሉራል ነው clothes ልብሶች ማለት ነው she is ironing clothes she is ironing clothes she is brushing her teeth she is brushing her teeth she is brushing her teeth ልክ እንዳንብቁ እናንተ አሁን ባልነገራችሁ በአማርኛ ይገባችኋል በእርግጠኝነት she is brushing her teeth ምን ማለት እንደሆነ ግልጽ ነው ዝጋ she is ማለት ያው እሷ ማለት ነው she ማለት እሷ ማለት ነው brushing ማለት መቦረሽ ማለት ነው brush ማለት መቦረሽ ማለት ነው her ልክ ዝጋ ያየነው ማለት ነው የሷ ማለት ነው teeth ጥርሶቿን እየቦረሸች ነው ይሄኛው t e e t h ማለት ፕሉራል ነው teeth
ጥርሶች ማለት ነው። ቲ ኦ ኦ ቲ ኤች ቢሆን ደግሞ ቲዝ ማለት ነው አንድ ጥርስ ለማለት ነው። ቲ ኦ ኦ ቲ ኤች አንድ ጥርስ ነው። ይሄኛው ግን ቲ ኢ ኢ ቲ ኤች ጥርሶች ማለት ነው፣ ብዙ ጥርሶች። ስለዚህ she is brushing her teeth ብሩሽንግ አይደለም እዚህ ጋር ስታነቡት የኛው ብሩሽንግ አትበሉ። ምን ምንድነው brushing she is brushing her teeth she loves flowers ስለዚህ loves ያው love ማለት የመውደድ ነው፣ ሁሉም ሰው ይሄንን የሚያውቀው ይመስለኛል። flowers ማለት ደግሞ አበባዎች ማለት ነው። she loves flowers አበባ ትወዳለች ማለት ነው። እዚህ ጋር loves ብዬ love ብቻ አላልኩም፣ she loves flowers አላልኩም፣ she loves ነው። he ወንድ ከሆነ he ወይም ደግሞ she ከመጣ ኤስ እንጠቀማለን፣ ኤስ እንጨምርበታለን፣ loves ነው የምንለው። እነዚህ ሰርድ ፐርሰን ሲንጉላር የምናቸው she loves ነው የምንለው። እናንተ ዝም ብላችሁም she loves flowers they love football እዚህ ጋር love ኤስ የለው። እዚህ ጋር she ወይም he ወይም it ከሆነ loves ይከተላል ማለት ነው። እዚህ ጋር ግን they ከሆነ ወይም ደግሞ we ከሆነ they love we love you love ነው የምንለው ማለት ነው። they loves አንልም፣ they love we love you love ፉትቦል ማለት ይሄው እንደምታዩት እግር ኳስ ማለት ነው። they love ፉትቦል እግር ኳስ ይወዳሉ። the father and son are playing የሆነ ሰዎች እየተጫወቱ ነው እዚህ ጋር ያሉት። the father and son are playing the father ማለት አባት ማለት ነው ይሄኛው ማለት ነው። and ማለት እና ማለት ነው። son ማለት ደግሞ ወንድ ልጅ ነው። son s o n ይሄኛው s o n ከሆነ son ወንድ ልጅ ማለት ነው። s u n ቢሆን ደግሞ ፀሐይ ይሆን ነበር። s o n son ወይም ወንድ ልጅ ማለት ነው። are playing እዚህ ጋር son ብለን እዚህ ጋር ለምሳሌ እዚህ the boy is ነው ያልነው። እዚህ ጋር ነው son is አላለም፣ ምክንያቱም are ነው የተጠቀምነው። ምክንያቱም ስንት ናቸው? the father and son ስንት ናቸው ማለት ሁለት ናቸው። ሁለት ስለሆኑ አንደኛው father and son ሁለት ስለሆኑ is አላለም። እዚህ ጋር ማን ያለው are playing። ይሄኛው isን የምንጠቀመው ለአንድ ሰው ለሲንግል ነው። ለምሳሌ he is she is ወይም it is እንላለን። isን ለምንጠቀመው are እንደምንጠቀመው we are you are they are ይሄኛው are ፕሉራል ነው፣ ካንድ በላይ ለሆነ ነው የምንጠቀመው ይሄኛውን verb ማለት playing ማለት ያው መጫወት ነው። the father and son are playing የአባትና ልጅ ያው እየተጫወቱ ነው ማለት ነው። እዚህ ጋር ይገልጸዋል the mother and daughter are playing the mother and daughter are playing the mother and daughter are playing the mother ያው እናቲቱ ማለት ነው። and ያው እና እቺኛዋ end አጭር ነው፣ ባጭሩ እቺኛዋ end ማለት ነች። እቺኛዋ end ማለት ባጭር ስትጻፍ እንደዚህ ትሆናለች ማለት end ማለት ነች እና ማለት ነች። እቺኛዋ end እና እቺኛዋ end ሁለቱም ይቺም end ማለት ናቸው እና ማለት ነው። the mother and daughter ማለት ደግሞ ሴት ልጅ ማለት ነው። ወንድ ልጅ ምን ይባላል? son ይባላል። ወንድ ልጅ አንድ ቤተሰብ ውስጥ ወንዱ ልጅ son ሲባል ሴቶቹ ምን ይባላሉ? ሴት ልጅ daughter ትባላለች። the mother and daughter are playing ያው እናትና ልጅ እየተጫወቱ ነው ማለት ነው። እዚህ ጋር mother and daughter ሁለት ስለሆኑ verbu ምን ተጠቅመናል? እዚህ ጋር are ተጠቅመናል ማለት ነው። አንድ ጊዜ ደግምላችኋለሁ እናንተም ያው እንደምትከተሉኝ ተስፋ አደርጋለሁ። the boy is reading the boy is reading the boy is reading the girl is jumping the girl is jumping the girl is jumping the girl is washing her hands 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 the woman is drinking water the woman is drinking water the woman is drinking water
The woman is drinking water. She is ironing clothes. She is ironing clothes. She is ironing clothes. She is brushing her teeth. She is brushing her teeth. She is brushing her teeth. She loves flowers. She loves flowers. She loves flowers. They love football. They love football. They love football. The father and son are playing. The father and son are playing. The father and son are playing. The mother and daughter are playing. The mother and daughter are playing. The mother and daughter are playing. ክፍል 10 ይሄን ይመስል ነበር። በክፍል 11 እስከምንገናኝ ደህና ሁኑ።